የመልእክት በኢኩዊፕ ሚዲያ ዘጋጅነት የሚቀርብ የመጽሐፍ ቅዱስ ትምህርት ነው። ለተጨማሪ መረጃና ሌሎች የማሙሸፈንታ ትምህርቶችን ለመከታተል www.mamushafanta.com እንደዚሁም በኢኩዊፕ ሚዲያ ዩቲዩብ እና ፌስቡክ ቻናሎች ያገኙዋቸዋል። ጌታ ቃል ክብር ቆም ብለን የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 7 ከቁጥር 1 እስከ 6 እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፈርባችኋል። በወንድም ዓይን ያለውን ጉድፍ ስለምን ታያለህ? በወንድም ህግን ያለውን መሰሶ ስለምን አትመለከተም? ወይም ወንድምህን ከአይነ ጉድፍ ላውጣ ፍቀድልኝ እንዴት እስትለዋለህ? እነሆም በአይነ መሰሶ አለ። አንተ ግብዝ፣ አስቀድመህ ከአይነ መሰሶን አውጣ፣ ከዚያም በኋላ ከወንድምህ አይን ጉድፉን ታወጣ ዘንድ አጥርተታ ያለ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ እንቆቻችሁንም በእርያዎች ፊት አትጣሉ። ይህ የእግዚአብሔር ቃል ነው። የጌታ የእግዚአብሔር ስም የተመሰገነ ይሁን። እንዴት ሰነበታችሁ? የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እንቀመጥ። በዚህ የትምህርት ክፍለ ጊዜ በተደጋጋሚ በየአርቡ እየተገናኘን ቅዱስ ቃሉን ስለምናጠና በጣም ደስ ይለኛል። ጌታችን ኢየሱስ ክርስቶስ በታላቁ ተልእኮ በሚባለው ውስጥ በጣም ግልጥ በሆነ ቋንቋ የተናገረው ነገር አለ። እንደዚህ አለ፣ ወደ ዓለም ሁሉ ሂዱ ለፍጥረትም ወንጌልን ስበኩ፣ እና ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እኔ የነገርኳችሁንም እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው ስላለ አሁን እዚህ ምንፈጽመው ነገር እሱ ነው። እሱ የነገረንን እንማራለን። እዚህ ላይ ሌላ አይደለም የምንማረው፣ ለልቡና ዕውቀት ብቻ ለአእምሮ ጉልበት ብቻ ሳይሆን እንድንጠብቀው ነው። እኔ የነገርኳችሁን እንዲጠብቁ ያስተማራችኋቸው ይላል። በተለይ ደግሞ እናንተ አሁን የጀመራችሁት የማቴዎስ ወንጌል በጣም በሚያስገርም ሁኔታ የጌታችን ትምህርት ያለበት ነው። በተለይ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 መጠናቀቂያ ድረስ በታላቁ ትምህርት ወይም ደግሞ የተራራው ትምህርት እየተባለ የሚጠራው ክፍል ነው። የጌታችን ኢየሱስ ክርስቶስ ትምህርት ነው እና ይሄን ለመማር እግዚአብሔር እድል ስለሰጠን በጣም ደስ ይለኛል። እዚህ የሚያስተምሩ ሰዎች ደግሞ ስላሉ በትጋት ስለሚያስተምሩ እግዚአብሔር ይባርካቸው። ይሄን ማለት ፈልጋለሁ። ዛሬ ደግሞ እንደዚሁ የምንማረው ክፍል እዚህ ላይ እንደተለጠፈልን ማቴዎስ ወንጌል በተለይ ምዕራፍ 7 ከቁጥር 1 እስከ 6 አሁን ቅድም እንደተነበበልን ያለው ነው። ይሄ ክፍል በተለይ ስለ መፍረድ ነው የሚናገረው። ስለዚህ ሁላችንም ዛሬ በተጠንቀቅ ነው ምን ሆነው። አትፍረዱ ተብሏል። እንዴት ነው ማልፈርደው? እንዴት ነው ሳልፈርድ ምኖረው? ምን አይነት ንግግር ነው የሚል ጥያቄ በልባችን እንዲቀሰቀስ ፈልጋለሁኝ። በሌላ ቦታ ደግሞ ፍረዱ ተብሏል። ያንንና ይሄንን እንዴት ነው ማሳርቀው? በአንድ ወገን አትፍረዱ፣ በሌላ ወገን ፍረዱ ተብሏል። እንዴት ነው ማዛምደው የሚለውን ጥያቄ አብረን እንድናነሳ ፈልጋለሁ። ደግሞ አንድ ወደዚህ ስመጣ ደግሞ በልቤ ውስጥ በጣም አድርጎ የመጣ ነገር እንዴ፣ የፍርድ ዘመን አይደለም እንዴ? ይሄ ሁሉ ሰው ፈራጅ የሆነበት ጊዜ አይደለም እንዴ? ሰው ዝም ያላለበት ጊዜ አይደለም እንዴ? አሁን የሁሉ ሰው ኦፒኒየን በአየሩ ላይ የተነዛበት ጊዜ አይደለም እንዴ? ሁሉ ሰው ይናገር የለም እንዴ? ሁሉ ሰው ይሄ ልክ አይደለም ይሄ ልክ ነው ይል የለም እንዴ? አሁን በማህበራዊ ሚዲያ ውስጥ የሞላው ትችት ነቀፋ አይደለም እንዴ? ስልጣናችን ይሄ አይደለም እንዴ? የሁል ቀን ጉዳይ አይደለም እንዴ? መፍረድ እየፈረድን ኗሪዎች አይደለንም እንዴ? እንግዲያው አትፍረዱ ማለት እንዴት የተጣረሰ ነገር ነው ከኛ ኑሮ ጋራ። ዛሬ ቀን ላይ ከልጄ ጋር ስነጋገር ነበር እና ፍርድ እኮ በጣም ለመድንበት እኮ ትችት እኮ ለመድን፣ እያንዳንዳችን በጣም ስልጡኖች ነን በትችት አልኳት።
بوالا بات عمونات كنو اني بقربو ساسس نبر سوشال ميديا لكي بسوشال ميديا وست من البات عند كونتنت لمفتر عند يوتيوب لمكفت ويم يهونا عند بلاتفورم لمكفت بفلق امي اسفلقو كونتنتو اتشي لنا بات عام تدماج هونو تو من دناجو بلو ازر ازر لانداسر كاسرو مكاكال عندو غوسب بلال حاميت تجد فرجا እሱ በጣም ያዋጣል ያበላል በጣም አርጎ ያበላል ይላል እዚያ ላይና ዩቲዩብ ለመክፈት ምትፈልጉ በቀላሉ ሰው እንዳዳመጣችሁ ከፈለጋችሁ መተቸት ነው መንቀፍ ነው መፍረድ ነው ማሳቀል ነው በዚህ መንገድ ነው ሰው ሁሉ ጆሮ የሚጥለው እና በቀደምለት መጽሐፍ ቅዱስ ደግሞ አሁን ስመለከት መጽሐፈ ምሳሌ ላይ የጆሮ ጠቢ ቃል እንዴት ይጣፍጣል ይላል ምገር ነገር ነው የጆሮ ጠቢ ቃል የሃሜተኛ ቃል የአሾክ ሽዋኪ ቃል እንዴት ይጣፍጣል ወደ ሆድ ጉርጆች ይገባል ይላል ወደ ሆድ ጉርጆች ማለት እንዴ ወደ ውስጠኛው ክፍል ማለት ነው ሆድ ጉርጆ የኖረው እንደሆነ ክፍል ደርብ የኖረው እንደሆነ ወደ የወላሉ ይገባል ይጣፍጣል ከልጅ ጋር ይሄን ዛሬ አንስተን ስንነጋገር ለምን እንደም ይጣፍጣው ሃሜት ለምን ይጣፍጣል ይላልን ከሷ ጋር ስንነጋገር ነበር እንዴት ነው የሚጣፍጣው ሃሜት አንድም ማህበራዊ ተገን ይሰጠናል ሁላችንም እንጠላውን እሱን እየተናገርን በአንድ ወገን እንሰበሰባለን ስለዚህ ምናልባት ሃሜት የሶሊዳሪቲ መንገድ ነው አንድ ወገን እንሆናለን ማለት ነው ሁላችንም እንጠላውን ነገር አብረን ለመደብደብ እናንጫውት እስቲ እንደብደብ እስቲ ይላል ምንከማችበት መከማቻ ነው እንግዲያው ሃሜትም ፍርድም የለትለት ስራችን ነው እና አትፍረዱ እንዴት ይላል መጽሐፍ መድኃኒታችን ምን ማለቱ ነው እንዳይፈረድባችሁ አትፍረዱ ሲል ምን ማለቱ ነው እስቲ ይሄንን እግዚአብሔር በቅዱስ መንፈሱ እንዲገልጥልን በጸሎት ጀምረን እንንቀጥል አሳስባለሁኝ እስቲ እንጸልይ እግዚአብሔር ሆይ ቃልህ የነጠረ ነው ሰባት ጊዜ ተፈትኖ ከወጣ ብር ይልቅ ያንተ ቃል ንጹህ ነው አምላክ ሆይ ያለ ምክንያት ያለ ዕውቀት ቃል ማትወረውር አምላክ እስቲ እንድንሰማህ ልባችንን ክፈተው አቤቱ እግዚአብሔር ሆይ ቆሞ የሚናገረውን ሰው አፉን በእውነትና በጽድቅ ክፈት አምላክ ሆይ ተቀማጮችን ደግሞ ጌታ ሆይ የሚጠቅመንን ነገር አንተ ስጠን ጌታ እግዚአብሔር አባት ሆይ ለትምርት እንዲህ አይነት ድል ስለሰጠህን እናከብርሃለን እናመሰግናለን ክብርህ በላያችን ላይ ይረፍ በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔር የተመሰገነ ይሁን እንግዲያው ይሄንን በጣም አሁን እንዳልኳችሁ ብዙ አነጋጋሪ ሆነ ሐሳብ እና ትምርት አብረን እንድንመለከተው እፈልጋለሁኝ ቅድም ያልኩት አንድ ዋና ነገር አለ እሱ ምንድነው ፍርድ ማግድ ነው እንዴት ነው እናመልጣው ከመፍረድ እንዴት እንደዚህ ይናገራል በየቀኑ እየበየን እየወሰን አይደለም ወይ ምንኖረው ህይወት ያለ ፍርድ ይቻላል ወይ ለምሳሌ ወደ ቀኝ ልታጠፍ ወደ ግራ ስትልኮ የነዳችሁ ፍርድ እኮ ያረጋችሁ ነው አይ ወደ ቀኝ ነው መታጠፍ ያለብኝ የለም ወደ ግራ ነው መጣጣፍ ያለብኝ እየፈረዳችሁ እየበየናችሁ ነው ይሄ ነገር ጥሩ ነው መጥፎ ስትሉ ፍርድ እያስተላለፋችሁ ነው ይሄን ልልበስ ወይስ ያኛውን እየፈረዳችሁ ነው ያለ ፍርድ መኖርስ ከቶ ይቻላል ወይ የሰው ልጅ እንደዚህ አይነት ኑሮ አለው ወይ የሚል ጥያቄ አለኝ እውነት ለመናገር ፍርድ የሚለውን ይሄ አትፍረዱ እንዳይፈረድባችሁ የሚለውን በአዲስ ኪዳን ላይ በዚህ በማቴዎስ ወንጌል ላይ በሌሎችም ላይ ተጽፏል ቃሉ የግሪኩ ቃል ክሪኖ የሚለው ምንድነው ይያልኩኝ ስፈትሽ ክሪኖ ማለት ዲስቲንግዊሽ ማረግ ነው መለየት ነው ነው የሚለው አትፍረዱ ማለት አትለዩ እንደማለት መለየት ማለት ነው ልየታ ነው የልየታ ስራ ነው ፍርድ ታዲያ ያለ ልየታ ኖራለሁ ወይ ልክ ነው ልክ አይደለም ካላልኩ እንዴት ኖራለሁ ምን ማለት ነው ይሄ ነገር መጽሐፍ ቅዱስስ በዚህ መንገድ ይናገረኝ የለም ወይ እንድፈርድ እንድበይን እንድገምት እና ይሄ ብያኔ ይሄ ግምት እንዴት ባለ መንገድ ነው በውስጥ ሊሆን የሚችለው እንዴት ነው ጌታችን ኢየሱስ ክርስቶስስ አትፍረዱ ያለው የሚለውን እሱን ትንሽ እንድናይ እፈልጋለሁኝ መጀመሪያ ነገር ከፍርድ መላቀቅ አንችልም
ማንኛውም ጤነኛ የሆነ ሰው ባለ አምሮ የሆነ ሰው እየፈረደ ኗሪ ነው ይጉዳው ምጥቀመውም ልክም ይሁን አይሁን ሚዛኑ ይስተካከል ይበላሽ እየፈረደ ነው የሚኖረው ሁላችን ፈራጆች ነን የግድ ችሎት ላይ ተቀምጠን የዳኝነት ወንበር ላይ ተቀምጠን ላይሆን ይችላል ግን ፈራጆች ነን ከየት መጣ ይሄ የፍርድ ጥያቄ ከመሰረቱ ከየት መጣ ካለ ከእግዚአብሔር ነው እግዚአብሔር ጻድቅ ፈራጅ ነው እግዚአብሔር የፍርድ አምላክ ነው መጽሐፍ ቅዱስ በተደጋጋሚ ነው ይሄን የሚናገረው ዘፍጥረት 19 ላይ ይመስለኛል ሲለምነው በጣም ሲለምነው ያ ማን ነው እሱ አባታችን አብርሃም እግዚአብሔርን ሲለምን ስለ ሎጥ ሲለምን ታስታውሳላችሁ ስለ ሰዶም ሲለምን አንተ እንደው ምን አልባት ምልህ 50 ጻድቃን ቢገኙ ከተማይቱ ታጠፋለህን ብሎ ይጠይቃል አይ አላጠፋም ይቅርታ አርግልኝ 45 ቢገኙሳ አላጠፋም አንድ ጊዜ ይቅርታ አርግልኝ አንተ የምድር ሁሉ ዳኛ አይደለህ በጽድቅ አትፈርድም እንዴ 40 ቢገኙሳ 30 ቢገኙሳ ይሄ ጥያቄ ከምን የመነጨ ነው እግዚአብሔር እውነተኛ ፈራጅ ነው ከሚል አስተሳሰብ የመነጨ ነው የምድር ሁሉ ዳኛ ነው እንግዲያው ዳኝነት ፈራጅነት ጥሩ ነገር ነው መጥፎ ነገር አይደለም በመሰረቱ የእግዚአብሔር ባህሪ ነው መፍረድ አለ መፍረድ ነው ክፉ መፍረድማ ትክክል ነገር ነው እሱ ፈራጅ ነው ሲፈርድ የኖረ ነው ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እኔ የመልካሙን ገድል ተጋድያለሁ ሩጫውን ፈጽሜያለሁ ብሎ ነው የሚናገር ሃይማኖትን ጠብቄያለሁ ይልና በከንቱ ነው እንዴ እንደዚህ ያረኩት ሃይማኖት የጠበቅኩት ገድል የተጋደልኩት በከንቱ ነው ወይ ስሮጥ የኖርኩት በከንቱ አራ አይደለም ጻድቅ ፈራጅ በሰማይ አለ ያን ቀን ዋጋዬን ይሰጠኛል ለኔ ብቻ አይደለም እሱ ለሚጠብቁት ሁሉ ይከፍላል ብሎ በእግዚአብሔር የሚያስመካው በፍርዱ ነው እግዚአብሔር ፈራጅ ስለሆነ ነው ጻድቅ ፈራጅ ስለሆነ ነው እግዚአብሔር ፈራጅ መሆኑ ብቻ ሳይሆን ግን ወንድሞቼና እህቶቼ እኛንም እንድንፈርድ አዞናል ፍረዱ ብሏል የሚገርም ነገር ነው አንድ ሁለት ጥቅሶች ላነብላችሁ እፈልጋለሁኝ እግዚአብሔር እኛን ራሳችንን እንድንፈርድ ያሳሰበበት አሞጽ ምዕራፍ 5 ላይ እና ሚልኪያስ ማነው ሚኪያስ ምዕራፍ 6 ላይ ያሉትን ብቻ ላነብላችሁ እፈልጋለሁ ለምን አትፍረዱ እዚህ ስለሚል እንዴት ነው አይጣላም ወይ ይሄ ነገር እሱ በሌላ ቦታ ላይ ከሚናገረው ጋር ብለን ትንሽ እንድናስበው ፈልጋለሁ አሞጽ ምዕራፍ 5 ላይ እግዚአብሔር በሕዝቡ የተቆጣበት ነው የተቆጣበት አንዱ ምክንያት ስላልፈረዱ ነው በቅን ስላልፈረዱ ነው ምዕራፍ 5 ላይ እዚያው አሞጽ ቁጥር 15 ቁጥር 24 ሁለቱን ብቻ አነብላችኋለሁ ክፉን ጥሉ መልካሙንም ውደዱ በበሩም አደባባይ ፍርድን አጽኑ ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ትሩፍ ወይም ቅሬታ ይራራ ይሆናል ብሎ ይላል አሁን ማአት መጥቶባችኋል ምናልባት የእግዚአብሔር ራእይ ትፈልጉ እንደሆነ ፍረዱ በቀን ፍረዱ ትክክል ፍረዱ ክፋትን ጥሉ መልካሙን ውደዱ በአደባባይ ላይ ፍርድን አጽኑ ብሎ ይላል ፍረዱ ብሎ አላ ተፈቅዷል መፍረድ በትክክል መፍረድ ተፈቅዷል ሚኪያስ ላይ ለሞላን ብብላችሁ በጣም የታወቀ ነው ሚኪያስ ምዕራፍ 6 ቁጥር 8 ላይ እዚያ ላይ የሚናገረው ደግሞ በጣም አስገራሚ ነገር ነው ምን ይላል እኔ ምን ፈልጋለሁ ከናንተ በእውነቱ ምን ታቀርቡልኛላችሁ ፍሪዳ እንድታርዱ ነው እንዴ ጠራኋችሁ እኔ በመሰንቆ ዜማ እንድትጫወቱ ነው እንዴ ወይስ እልፍ የዘይት ፈሳሾች ለማፍሰስ ነው እንዴ መስዋዕት ለማቅረብ ጉድጉድ የምትሉ እኔ ምን ይሰራልኛል እምፈልገው ልንገራችሁ ይላል ምንድነው እግዚአብሔር የሚፈልገው ይሄው እንደዚህ ይላል ምዕራፍ 6 ላይ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ የሚል ጥያቄ ነው የሚቀርበው ቁጥር 6 ላይ የሚቃጠለውን መስዋዕትና የአንዱን አመት ጥጃ ይዤ በፊቱ ልምጣን እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት ሰጣለሁን ሰው ሆይ ይላል በጣም ቀስቀዝ ብሎ መልካሙን ነግሮሃል ምንድን ነው መልካሙ እግዚአብሔር ካንተ ዘንድ የሚሻው ምንድነው ፍርድን ታደርግ ዘንድ
مهرتن تود زند كاملا كم غربتت الناتي زند اي دلمنا بقى هينو هينو متفلقو آو هينو موسيقى عدلم متفلقو آي عدلم متفلقو من دون متفلقو عملكو عدلم متفلقو آي عدلم هنو هن اينا تعملكو من اينا تعملكو فرد يا مفرد نجو نج مالت تقرون تقر يا مالت عملكو فلقالو فردن تادر قزند ليتا تادر قزند اندات جبالك كفو كفو اندي بال ملكام ملكام اندي بال نو مفلقو بلو عندو كمي فلقاتو سوس نقروش عندو يهند هنا يا سايال انقراو قزياب هير فردي ودال بتا سي فردين ورنو بمجر رشام يفردال انيالم اندن فرد يا يستمرنال يا هونو زمن عند وانا ملكت بتليه دهر زمناو يميبالو زمن post modern world عندو ملكت فرد كفرد مشاشنو فردن ماراك يهنن بي فين عاشو ساتايو تالك الراشو عهون فراجنت يكرتاس لزيك على التقاكم فارانتنو انديت زنبلا اندي زنبلا تفردال من مالتنو اندي من تاك على انت لمدنو زنبلا متفردو اندي سو يو بزي هاي نتا ايتوت ليوني چلال دمون دزي تشغرو ليوني چلال انديتنو زنبلا متفردو واند بلا اندي تفردال اندي سيتس بيهون كفلق مالت لمدنو فرد مشاش زمان نواهون الله شو تاك على شو أنا أقول كذا إنه من نعكره هنا مثال يقدر ركوي إن دزي إذا نانة شوركات بس أهون ملاصر الدانو يكرتا تيجي كله لاندا لو تشو أسراس من تيجي كذا إنه فسد سموت من المادلة ده رسمنا يو ناس تساسب لما سيئتنه كأنس أراوي نتي تنسى أنس أراوي استساسب إن أهونت يلشم أهونت يلشم كميل استساسب يتنسانه إن دزي نانة شوركات إذا نالا مثال إيه تقرنوا إلالو بعد فرت بقى تقرنوا إلالو يمت أنا وإن من تسنو تدم مول بوالاس من ناس تكاكل إلالو يكرتا يمت أنا يا رب من ماينة إيه نتشنو إلال أرى تقرنوا إلال أرى نتشنو دمس أشن كفيلان نتشو أشو هالن لن نتش اندر سالن يتكراكر نتشنو تقرنوا نتشنو تقرنوا بوالا ندير زمانا ويسو يمت أل ببرو يا هنا أنتي من نكاشو إلى نالبالين جروشنا نا سنت الله عند زميلا من نكاشو إلى نال أي نجنا إلى إنيال إلى الله هني تكورنا إلى إنيال أنتي من ماله تونو سنا أنتك كم تعار جلاجلنا جلاجلنا نجنا تكورنا إن الأول بوالا هيدر زمان عيسو يسكننا على دل شاي بنت تاس إلى إنيال شاي ياكي هو سؤال لملو هلن اندي انيا قاون زي من مواغتاو هنا تشنو تقرو باللل نو اي الله دلمل ماكياتو بتت اي قرطان نغرن زاري نلو هلن دير زبناوي سو قرطا ياقم بفصوم قرطا قرط ميبال نغر راسو يل بمنم عينت قرطو نغرن لا بوحالا صغرون ياكنا سي چنقو الله دل مل بزي بكل ستايو نجي مسلا مالتي نجي مسلا تنش مل بزي بكل ستايو تقولي مسلا الله دل قراج عمي بالك على من مالتي يلنال إيه ديرا زبنا ويسونو مفردي فرال اندازيهم يستمرال آهم بعلمولا يتنزو عندو تمرت عتفرارنو عتبيننو بالا بيتو راسو يفلقون يبالنو ملك يلش نتنو كاسما البادن كواننو ديرا زبناوي استساساب منم كورت نگر يلو لمن دنو يليلو كلو نگر انصاراوي نو سلازي عند بوتا لاي مكو ماتي چلم بزيم تايوال دمو اونت ميبال كورت يالا نگر يلم سو يفت ارونو يسو كونستراكت نو امنت انجي قامي ونت يلم يسنا مكبر مرهو ملكة يلم انقدا فرد يلم مصحف كين اندن فرد نو مستمر اندن لكا اندن مزن بزي مره مسارتي هي ودكناو هي قدي يالفال بلن اندنن يفلقال سلزي هي يكزيابير بهاري نو مفرد نو يملاچو بطعام عرقاقتشي اندياوم جيتا من إلال لأيرمياس سنگر إيرمياس مراف أسرام سكوتر أسرازت إلائي
እንደዚህ ይለዋል የከበረውን ከተዋረደው በትለይ እንደ አፌ ትሆናለህ የኔ አፍ ትሆናለህ እኔ እንደሱ ነው አማረገው ማለት ነው ባጭሩ እኔ እውነት ተናጋሪ ስለሆንኩ ክቡሩንና ቀሊሉን እርኩሱንና ንጹሁን ምለይ ስለሆንኩ አንተ ከለየህ የከበረውን ከተዋረደው የኔ አፍ ነው የምትሆነው ይጣሉሃል አያሸንፉህም ግንባርህን ደናስ ግንባር አድርጋለሁ ብሎ በዘመኑ ላይ በጣም እንዲገን ኤርሚያስን ያሳስበዋል ባጭር ቃል መፍረድ የእግዚአብሔር ባህሪ ነው ደሞም የእግዚአብሔር ልጆችም ባህሪ ነው ጌታ የተበሰገነ ይሁን መለየት የከበረ ከተዋረደ መለየት እዚሁ ክፍል ላይ ቅድም ሲነበብ ሰምታችኋል የተቀደሰውን ለውሾች አትስጡ ምክንያቱም እናንተን ተመልሰው ይነክሷችኋል እሪያችሁን በአሳሞች ዘንድ አትጣሉ ማን ነው እንቋችሁን በእሪያ ዘንድ አትጣሉ አይገባም የሚገባ አለ የማይገባ አለ ፍርድ አለ ማለት ነው ክቡር ነገር ይዘህ ወደ ውሻ አትሂድ በዕብራውያን ባህል ውስጥ ውሾች በጣም የተናቁ ናቸው እንደምታውቁት ያቆሽሻሉ ቆሻሻ ይበላሉ የተቀደሰ ነገር ለነሱ ቅዱስ አይደለም ማንኛውም ነገር ነው ተራ ተርታ ያረጉባቸዋል ስለዚህ የት ጋ ምን እንደምትሉ ወቁ የት ጋ ምን እንደምታደርጉ ወቁ ብሎ ይላል የመለየት የመፍረድ ስራ ነው እና አድርጉ ይላል አሁን እንግዲህ ወደዚህ ወደ ክፍሉ በጣም ጠጋ ብለን እንድናይ ይፈልጋለሁ መልሼ አንድ ጊዜ ባነበው ጥሩ ነው አብረን ብንመለከተው ምዕራፍ 7 ከቁጥር 1 እስከ 6 እሺ እንዳይፈረድባችሁ አትፍረዱ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል በወንድምህም አይን ያለውን ጉድፍ ስለምን ታያለህ ባይን ግን ያለውን ምሰሶ ስለምን አትመለከትም ወይም ወንድምህን ከአይን ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ እነሆም በአይን ምሰሶ አለ አንተ ግብዝ አስቀድመህ ከአይን ምሰሶውን አውጣ ከዚያም በኋላ ከወንድምህ አይን ጉድፉን ታወጣ ዘንድ አጥርተህ ታያለህ በግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ እንቆቻችሁንም በእሪያዎች ፊት አትጣሉ ብሎ ይላል እሺ አትፍረዱ ለምን እንዳይፈረድባችሁ ምን አይነት ፍርድ ነው ጌታችን ኢየሱስ ክርስቶስ አትፍረዱ ያለው ለምንድን ነው አትፍረዱ ያለው እሱን ትንሽ እንድናይ የሚያስፈልግ ይመስለኛል ቅድም ያልነውን አይነት ፍርድ አይደለም የጽድቅ ፍርድ አይደለም የእግዚአብሔር ባህሪ መገለጫ የሆነውን ፍርድ አይደለም ሌላ አይነት አፈራረድ ነው አትፍረዱ ያለው ምን አይነት አንድ አራት አምስት ዝርዝሮች አሉት እነሱን ላነሳ ፈልጋለሁ አንደኛ የራሱን የማያይ ሌሎችን የሚያይ አይነት የፍርድ አካሄድን ጌታ ኢየሱስ ተቃወመ እንዲህ አይነቱ ፍርድ ልክ አይደለም የራሱን አያይም የሌላውን ያያል በትጋት ሌሎች ጋር ያለውን ጉድለት የሚያይ ፍርድ ልክ አይደለም አንዳንድ ጊዜ በሽታ ይሆንብናል እንዲህ አይነት ነገር ጉድፍ ፍለጋ ገበያ የሚወጣውን ሰው ጌታ ኢየሱስ ክርስቶስ ተቃወመ አንተ ግብዝ ሰው የሌላውን ለማየት አይንህ የተከፈተ ነው ጉድፍ ይታየኛል እዚያ ጋር ችግር ይታየኛል እንዲህ ሲል ምን ማለቱ ነው እንዲህ ሲያረግ ምን ማለቱ ነው ይቺ ምን መስራቷ ነው እንዴት ነው ነገሩ እንዲሚሆነው እነዚህ ምንድን ናቸው እያለ የሚል ወደ ሌላ የሚያይ ራሱ ግን በፍጹም የማይታየው ድፍን ሰው እሱ ፍርዱ ልክ አይደለም ብሎ ጌታችን ኢየሱስ ክርስቶስ ይሄንን ተናገረ የት ጋ ነው አይናችሁ ነው ጥያቄው የሌሎችን ጉድፍ የማየት ናፍቆት የማየት ጉጉት ልባችን ውስጥ ካደረ አደጋ ነው በጧት ተነስተው
بتوعد تنستو استزاري متجوسو استزاري عقاقير موت علت بلول بوستهن منافق سو اندنجرا حاميت منافق سو طافاج ما بلو تبلو القدم اندايلو يهنن منافق سو بشتهنيا نو سو غار مجمريا سيغناي كفو متايو سو بشتهنيا نو سلام تاموك أرغو سيساتو أي زاري اندازيو أي مسلين ينبنى سعدل لم سلام يالين عند نغر فلقوال مالت ريسو يي بلو يمياسو سو تمت متايو سو سو عدقالاي نو اندي هاي نتون فراجنت جيتا يسوس تك أوام هلت تنيا مسفرعو يتساكر سو سو اندي فردائي فكر لتم ليلو تشين ميمزنبتن ميزان لوطو راسون ميمزن سو لسو مفرد ايفقدلت ليلو تشين سيمزن بتام بتام بتلكا ميزان يميمزن يمياچو يميابطر ياندندو نقط يميقطر راسون گن بليلا ميزان غوادا وسط بتدبق ميزان لراس بميادلا ميزان ميمزن سو يمي ميزانو گلبط باطا يونه سو اندي فرد ايفقدلت گيتاچين يسوس كريستوس ازي لا يناگرالا بمت سفروبت مسفريا يسفر باچوال سلاميل مسفريا اندميقيرلاچو يگمتاچو يسون گودف اتاوتو ياو مسفريا ياو ميزان ياو مسفريا ينانتن ملكال انقرياو قلبت بطا ميزان يازا سو لفر دايتشي لمبا من المعينات اين انقوان مالتي اين انقوان الله دلله اني نزيارة كوت انقوان مكنيات اللي مالتي اين انقوان يميل سو مفردي لبت من امسو انقوان مبالغر اللم هلاتشين باند ميزان اندن مزن يتاززن سو وشنن انا قيتاتشين اباكهن مسفريا لانتم يسفريا بنا قراتش اللاي سفاري هوش بزيو مسفريانو ميسفروت بسفرو بات بزيونو انا تتنقاقو بامن اندمت سفرو تتنقاقو بلو قيتاتشين سيناقر انا يوالن ليلة سوستانيانا قرلان سالاتشو من عينات فردنو قيتاتشين يسوس كرسوس اتفردو يالو يتك عوامو من عينتون فراجنو سنل بغند غاريطا يساو غدف يمياوطاون اسون تقاوم غيتاچ انت سلف مجمريا عين وست يالو مسسو يلوال بزي بدرو ترغوم لاي مسسو نو ميلو باديسو مدبنيا ترغوم غند يلوال بطام حلاتن طرو قالات ناتشو مسسوم غندم تلك غماج نو ያቺኛ ጉድፍ የምትለው አማርኛ በጣም ጥሩ ናት ጉድፍ ትንሽ ነገር ናት ቁራጭ ነገር ናት ወይ የቅጠል ብጣሽ ናት ወይ የሳር ብጣሽ ናት በወንድም አይን ውስጥ የሳር ብጣሽ ቅንጣት ነገር ጉድፍ ነገር ገፍቶ ታየኝ ብለህ ምትሮጣው አስግገህ ምትሮጣው ምንድነው አንተ ላይ ግንድ ነው የተጋደመው ይላል ይሄ መቼም የማጋነን ነገር ነው የዘይቤ ንግግር ነው በጣም ጥሩ እንዴት ግንድ ላይ ወራ ይጋደማል ይልኩ ጠይቃሉ እንዴት ነው የሰው አይን ውስጥ ግንድ የሚጋደመው ግን በጣም ጥሩ ግነት ነው ጌታችን ለማስረዳት የተጠቀመበት ዘዴ ነው በአንተ ውስጥ ምሰሶ ወይም ግንድ ኖሮ እንዴት አርገህ ነው በግንድ ጋሬጣ የሌላውን ላውጣ ጉድፉን ብለህ የምትለው ይሄኛው አይነት አፈራረድ ፈጽሞ ልክ አይደለም ብሎ ጌታ ኢየሱስ ክርስቶስ ተቃወመ እንዲያውም በሉቃስ ወንጌሉ ላይ በዚሁ በተጓዳኝ ምንባብ ላይ እንደሚያሳየው እውር እውርን ቢመራው ወደ ገደል ነው ተያይዞ የሚወድቁት አንተ ኮ ታውራሃል ምክንያቱም ግንድ ተጋድሞ በሃል ላይን ላይ እንዴት አርገ ነው ላውጣ የምትለው ይሄ በጣም ኮ ቀልድ ነው ብሎ መድኃኒታችን ተቃወመ ይሄንን የእውር አራሚ ሌላ ነገር ልጨምርላችሁ አትፍረዱ ያለው بمفرد እንደ ጨዋታ አትሰዱት ጌም አታርጉት መፍረድን መተቸትን ጌም አታርጉት ለራሳችሁ ሞቲቭ ስትሉ አትስሩት ለምን ጉዳይ ነው የምትተቸው ለምን ነው የምትታርመው ለምን ነው የምትፈርደው ለማዳን ነው ለማውደም ነው የሚል ጥያቄ ነው አብዛኛው ሰው የማውደም ዓላማ ይዞ ነው የሚተቸው
بزرزر لاوت عليه ونجلون عندولا صوص عصر سبات عون ينن نور تلو على يموتنجي عرات نطف لما جدل نو ابزاني او سومي فردو اوبينيان ميساتو انجي يما ترف لاغوت على المنديت انديت يترف على سو يو على اللم اندي هاينتو افرارد لك على اللم على مداني تاتشن بفتصم لما دان مدرغو فرد ليلة عينتنو سن انمت ابتالن سلازي علامة من دنو علامة من دنو ستتج بسوشال ميديا قبته وين بليلة من قد قبته ستناقف اكير ستاوتع ستساد دب علامة من دنو يتفع بيتفهم يتفانو ويس يماترفنو من قدون ديتنو يماترفيو انقدو علامة يميمرمر نقرنو قيثاتشني تناقرو بمن علامة بمن موتيف فريساويان اندام التاوكوت وان علامة شو كجيتاك يسوس كريستوس غارينا برو يماو دمنو يهي عدس نبي هزبون هلو ودراسو سبا السبا انقدو هزبون كسون ديت ندك علن من تكالشالن سون ديت ناسو قدالن سلاميلو يفردو بطال بسان بدكان سيفاوس يفردو بطال بالتالتا بجدك امزامو سيبالو يفردو بطال بتهجال متان انكان يفلقو بطال ሊያሳጡት ይፈልጋሉ ከመንግስት ጋር ሊያጣሉት ይፈልጋሉ ንግግሩን ሊያጎለድፉ ይፈልጋሉ ስሜቱን ሊያነሳሱ ይፈልጋሉ አላማቸው ማውደም ነው እንደዚህ ባለ የማውደም አላማ ተነስተ ማንንም አትተች ማንንም ቢጠፋ ይጥፋ ብለ ለማሳቀል ለማሳጣት ብለ አትነሳ እንዲህ አይነቱ የእግዚአብሔር ወዳጅነት አይደለም ይሄ አውዳሚነት ይባላል ዲያብሎስ ነው የተጠጋ نو يميلو حسابو هينو اغيرياو اندزي عينت فردات تفرد بوحالا دمو مچرش على ازالي مننا قرو انت قبز بلو يلال بداين تاشن يسوس كريستوس السراسو يفردانو بتام قلتنو قررنو انت قبز يلال من مالتنو انت قبز انت بهولت بالله متبلع انت ميزان قلبت باتا انت عطالاي انت عطورباري انت اسم الساي مالتونو مداني تاشن اندم التاوكوت በጣም ትልቅ ጠቡ ያ መሬት ላይ በነበረ ጊዜ ከሃይማኖት ቤተሰቦች ጋር ነበር ታውቃላችሁ እናንተ አዝናለሁ እንደዚህ በመሆኑ በጣም ነው ማዝነው ጌታ ኢየሱስ ክርስቶስ በዚህ በእኛ መሬት ላይ ተመላለሰ ሰው ነው ገበያ ውስጥ የገባ ሰው ነው መቅደስ የገባ ሰው ነው ታውቃላችሁ ጌታችን በታንኳ የተሳፈረ ሰው ነው በአፈር ላይ በእግሩ የተራመደ ሰው ነው እንቅልፍ የተኛ ሰው እንጀራ የበላ ሰው ውሃ የበላ ሰው ነው በእኛ ማህበረሰብ ውስጥ የተመላለሰ ሰው ነው كما اجرات مجوش غار سيت الله ايتشو علاق بوانجيلوست كما انزروش غار سيت الله ايتشو علاق جيتا ايهو انبو وانجيلوشون يتم بوتا سيت الله ايتشو علاق كهل جوش غار نفت عمل جوشين يازا ميسم ميباركنو سيت الله ايتشو علاق كبشتن يوش غار سيت الله كبدوش غار سيت الله ايتشو علاق كهايمانوت مريوش غار نو ميتالو اسازانيو نگر سونو እንግዲያው የሃይማኖት ቤት ትልቅ ፈተና ግብዝነት ይባላል ከግብዝነት ጋር ነበር ግብግቡ መድኃኒታችን ሁሉ ጊዜ እናንተ ግብዞች የመኩራብ አለቆች ፈሪሳውያን የሕግ መምህራን እናንተ ግብዞች ምንድነው ባህሪው የግብዝ ባህሪ ካላችሁ አንድ ሶስት ነገር ማንሳት ይችላል አንደኛው ነገር ግብዝ ሰው የሚጨነቀው ስለ ገጽታ ነው ስለ ኢሜጅ ነው የሚጨነቀው ሌላ ውስጣዊ ነገር አይደለም ስለ ኮንተንት አይደለም ስለ ኢሜጅ ነው እንዴት ታያለው ሰው ምን ይለኛል እንዴት ነው የሚገምቱኝ በሰው ፊት እንዴት ነው ክብሬ ሞገሴ እንዴት ነው ሰዎች እኔን እንዴት ያስቡኛል ይወዱኛል ወይ ይጠሉኛል ወይ በቃ ይሄ ነው በሽታው ይሄ ነው ቀንም ሌሊትም የሚያልመው ስለ ኢሜጅ ነው እናንተ የተለሰናችሁ መቃብር ውጪውን ምታብረቀርቁ ውጪው ወጭቱን ምትወለውሉ ውስጡ ግን ቅሚያና ስስት የሞላበት ስለሚል አንዱ የግብዝነት መገለጫ ይሄ የኢሜጅ በሽታ ነው የገጽታ ግንባታ ይባላል አሁን እንደውም ከነሱ ገጽታ ሲገነባ ነገር ግን ውስጡ ሲያፈራርስ የሚውል ሰው ነው ግብዝ ሰው እሱን መቀባት ነው ስራው የቅብ ኑሮ ነው ኑሮ በጠቅላላው ይሄ ደግሞ ሃይማኖት ቤት ውስጥ ነው በጣም የሰለጠነው ምክንያቱም በመዝሙር እንቀባለን በስብከት እንቀባለን በሰላምታ ለስልስነት እንቀባለን ስንት መቀበያለን
ብዙ አይነት ቀለም እየቀባን እናብረቀርቃለን ሲፈተሽ ግን የገማ ሬሳ እንደሱ ነው የሚለው ማቃብር እንደሱ አንዱ መለኪያ እሱ ነው ሌላው የግብዝነት መለኪያ ራስ ጸደቅነት ነው ራሱን ሁልጊዜ የሚያጸድቃል እንደምንም ብሎ ያጸድቃል ራሱን ሌሎችን ለመኮነን የተሰራ ነው የግብዝነት መለኪያ ሌሎችን ይኮነንበታል ራሱን ግን ያጸድቃል እንዴት ነው ታስ በቃ ያጸድቃል እንደዚህ ብዬ እያሳበረ ራሱን ያጸድቃል ሌሎችን ግን ይኮነናል የሚያጸድቀው እግዚአብሔር አይደለም ቃሉ አይደለም ራሱን ያጸድቃል ልክ እንደዚያ ፈሪሳዊ በሳምንት ሁለት ቀን ጦማለው ጌታ ሆይ ከማገኘ ሁሉ አስራት አወጣ ይሄን ታቃለህ ያው ታቃለህ ምልህ ታቃለህ እንደዚህ ቀራጭ አይደለም ምልህ ታቀኛለህ ራስ ጸደቅ ሌሎችን ኮናኝ ነው ግብዝነት ግብዝነት አንዱ ሌላ ባህሪው ኢተግባራዊነት ነው ፕራክቲካል አይደለም በሰዎች ላይ የማይቻል ይጭናሉ ብዙ ጣጣ ይጭናሉ ብዙ ህግ ይጭናሉ ብዙ ስራ ይጭናሉ እነሱ ግን በጣታቸው እንኳን ሊረኩት አይደፍሩም ይችላል ግብዝ ሰው ተግባራዊ አይደለም ወሬኛ ነው አንተ ግብዝ አለ ጌታችን ይሄንን ዝም ብሎ የሚፈርደውን ሰው አንተ ግብዝ የምትሰራው ስራ የምትናገረው ነገር አይገጥምም ብሎ አለ እንደዚህ አይነት ሰዎች ናቸው ግብዞች ምን አድርግ ነው የሚለው እስቲ መጀመሪያ ሂድና በራስ ውስጥ ያለውን ምሰሶ አንሳ በአንተ ውስጥ ያለውን ግንድ አውጣ የሚገርማችሁ ነገር አንድ የገባኝ ነገር ይህን ክፍል ሳነብ አትፍረድ አላለም ጌታ በወንድም ውስጥ ያለውን ጉድፍ ለማውጣት አጥርተ ታያለ ስላለ ለካ ጉድፍ ማውጣትን አልተቃወመም ጌታ አይን ጨፍና አታውጣ ነው እውር ሆና አታውጣ ነው እንጂ በእህትህ በወንድም ውስጥ ያለውን ጉድፍ አታውጣ አላለም እኮ አጥርተ እንድታይ ግን ግንዱን ምን አርግ መጀመሪያ ግንዱን አስወግድ ስለዚህ መጀመሪያ ራስክን ተመልከት ራስህ ውስጥ ፈትሽ እዚያ ውስጥ የምታገኘውን ግንድ ከትክተ ከጣልክ በኋላ ለካ የሰውዬ ይሄ ጉድፍ የተጣበቀበት በዚህ ምክንያት ነው ለካ ሰውዬው ታሟል ቀስ ብዬ እንዳያመው አድርጌ ነው ማወጣለት ለካ ፈቃዱን ጠይቄ በእርጋታ ነው ማክመው ለካ እኔ ውስጥ ዋናው ነበረብኝ ስለዚህ በርኅራዬ ነው የምቀርበው ሰውዬው ማዳን ነው የሚሻለኝ በሚል ልቡና ትሰራለህ ከዚያ በኋላ ይህን ሳታረግ ግን አወጣለሁ አትበል እተቻለሁ አትበል እነቅፋለሁ አትበል እፈርዳለሁ አትበል ምንም አይረባም እሱ ይሄ የግብዝ ስራ ነው ብሎ መድኃኒታችን ይህንን ተቃወመ እንደምናውቀው ስለዚህ እውነተኛ ሁን ነው ግብዝ አትሁን እውነተኛ ሁን በሰው ውድቀት ደስ አይበልህ ምክንያቱም አንዳንድ ጊዜ የሰው ውድቀት የእኛን ትንሣኤ የሚያበስር ይመስለናል አንዳንድ ጊዜ መለኪያውን በተቻለ መጠን ዝቅ ለማድረግ እንፈልጋለን ይኸው እንትናም ወደቀ እንትኒትም ወደቀች እንትኒም ወደቀ አለሁ እኔ ለማህለት እንድንችል በተቻለ መጠን መረፍረፍ ነው ስራችን ኧረ እባክህ አትረፍርፍ አንተንም አያስተርፍህንም መጥረቢያው አንተንም አያስተርፍህም በእውነት ሌላ መጥረቢያ ካልቀየርክ በስተቀር አትተርፍም አንተ እንግዲያው በአንተ ውስጥ ያለውን ግንድ አስወገድ የራስህን ተመልከት ሚዛንህን አትለውጥ ግንድህን አንሳ ለማዳን ተሰለፍ እውነተኛ ሁን ማለቱ ነው እንዳይፈረድባችሁ አትፍረዱ የሚለው አሁን በመጨረሻ ታዲያ ምን እናድርግ የሚል ጥያቄ ላነሳ ፈልጋለሁ ምን እናድርግ አትፍረዱ ተብለናል ምን እናርግ ፍረዱ ተብለናል ምን እናርግ በጣም እኮ አጣብቂኝ ውስጥ ነው የገባ ነው በአንድ ወገን ፍረዱ ይለናል እኔ ፍርድ አምላክ ነኝ ይላል እሱ የኛ አባት ነው እኛ የዳኛ ልጆች ነን መጽሐፍ እንደሱ ነው የሚናገረው በአንደኛ ጴጥሮስ ላይ በሁሉ ላይ በትክክል በጽድቅ ሳያደላ የሚፈርደውን አባት ብላችሁ ብትጠሩ ስለሚል እንግዲያው የዳኛ ልጆች ናችሁ እዚህ ያላችሁ በጠቅላለሁ ሁላችን የዳኛ ልጆች ነን እንግዲያው የፍርድ ጉዳይ የቤታችን ነው ፍረዱ ተብለናል አትፍረዱ ተብለናል ደግሞ አሁን እዚህ እንዳየ ነው እንደተመለከት ነው እንዴት ነው ይህን ጉዳይ
من فصمه بمن منجد نهيد انكداو اني هنن كفل يانببكن لا من انزي هوارياتو يهدوبت منجد لمن عنايوم من ادرغو practically من ادرغو انديت بال منجد ني ترامدوت ين يا مفردنا يا له مفرد غداي انديت يازوت بيس مرمر ሐዋርያው ጳውሎስ በጣም ጥሩ ምሳሌ ሆኖ አግኝቻለሁ ከሱ አንድ ነገር እንድንወስድ ላበረታታችሁ እፈልጋለሁ ጌታችን ኢየሱስ ክርስቶስም ራሱ ዋናው ምሳሌያችን ነው ምንም ጥያቄ የለው በጣም የሚያስደንቀኝን ወደ ጳውሎስ ከመሄደ በፊት የጌታን ነገር ልናገር አንዲት ሴት ስታመነዝር ታያዘች ብለው ይዘዋት መጡ ወደ ጌታችን በዮሐንስ ወንጌል ምዕራፍ 8 የምታውቁት ታሪክ ነው ይቺ ሴት ስታመነዝር ተገኘች እና ያዝናት ብለው መጡ ሙሴ በሕግ እንዲህ አይነቶቹ እንዲወገሩ በድንጋይ ያዛል አንተ ምን ትላለህ አሉት ከባድ ጥያቄ ነው ክብደቱ ከምን የተነሳ ነው አንድም የሙሴን ሕግ እንዳይጥስ አንድም ደግሞ የመንግስት ሕግ እንዳይጥስ በሁለት መንግስት ነው ያጣበቁት ጌታን በድንጋይ ትወገር ካለ እንዴ የሮም መንግስት የሮም ሕግ አይፈቅድም ዝም ብሎ አንዲት ሴት አንስቶ በድንጋይ መውገር አይፈቅድም ያጣሉታል ከመንግስት ጋር አይ ተዋት ያለ እንደሆነ ደግሞ የሙሴ ሕግ አይፈቅድም ከአይሁድ ጋር ያጣሉታል እንደዚህ ባለ አጣብቂኝ ውስጥ አስገቡት ጌታ እና ጌታ ምንድነው ያደረገው ወንድሞቼና እህቶች ብዙ ጊዜ እኔ ማልፈርድብሽም ያለውን ነው ምናነሳው የሚገርመው ፈርዷል በጣም ኮም ይገርም ነገር ምክንያቱም ምን አለ ከናንተ ኃጢያት የሌለበት ድንጋይ አንስቶ ይውገራት እኮ አለ እስቲ ይውገራት በሉ ፍርድ አይደለም እንደሱ ፈርዷል እኮ ጌታ በቃ ውገሯት ሙሴ ይትወገር ብሎ አውገሩ ውገሩ እኔም ይሄን ነው ማጸነው ይሄን ፍርድ ነው ማጸነው ኃጢያት ነው ዝሙት ውገሯት ብቻ ከራሳችሁ ጀምሩ በኮማ ነው ነገሩን ያዘው ትንሽ ነጠላ ሰረዝ አርጎ ብቻ ከናንተ ጀምሩ ከናንተ ኃጢያት የሌለበት መጀመሪያ ይገራት አለ ተሰናከሉ የት ይገባሉ እንዲያውም አንዳንድ የመጽሐፍ ቅዱስ መምህራን አቀርቅሮ በመድር ላይ ጻፈ የሚለውን ኃጢያታቸው ሳይሆን አይቀርም በተራ ይጻፈው ይላሉ መሬቱ ላይና አቀርቅሮ ሳይው አንተ ዋሾ ሲል እኔ ድንጋውን አላነሳ አንቺ ሐሜተኛ አንተ ክፉ አንተ ሌባ አንተ ዘማዊ እያለ ሳይሆን አይቀርም ይጻፈው ብሎ ይላሉ እኔም ተረጥራለሁ በእውነት አላቅ ማልተነገረንም ግን ተረጥራለሁ ከትልቁ ጀምሮ እስከ ታናሹ ድረስ ወጡ በተራ ይሄ አሁን ያለውን እኮ ነው እንዳይፈረድባችሁ አትፍረዱ ጌታ ፈርዷል አልፈረደምም ይቺን ፓራዶክስ ይቺን አይ አዎ እንድንጠብቅ ነው የታዘዝነው ወንድሞችና እህቶቼ እንድንፈርድም እንዳንፈርድ ምን ፈርድ የተፈቀደልን ለመፍረድ በራሳችን መጀመሪያ ይፈርድ እንደሆነ ነው በአንድ መለኪያ ምንንቀሳቀስ እንደሆነ ተፈቅዷል መፍረድ ለማዳን ከሆነ ተፈቅዷል መፍረድ ለማትረፍ ከሆነ ተፈቅዷል ለመግደል ከሆነ አልተፈቀደም በግብዝነት ሆነ አልተፈቀደም ጳውሎስም ይሄንን በዚሁ መንገድ ነው ያዘው ጳውሎስ ምን ይላል ፍረዱ ይላል እሱ ራሱ ይፈርዳል አሳምሮ ነው የሚፈርደው ጳውሎስ ለምሳሌ እንደው ጊዜ ለመቆጠብ በአንደኛ ቆሮንቶስ ምዕራፍ 5 ላይ ታስታውሳላችሁ ባጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ብሎ የቆሮንቶስ ምዕመናንን ዘማውያን እንደሆኑ ወይን ትልቅ ዝሙት እነሱ መሐከል እንደተፈጸመ ይነግራቸው ያባቱን ሚስት ያገባ ይኖራል አለ በኋላ ምን ይላል በጣም የሚያስገርም ነገር ነው የሚናገረው እንደዚህ ባለው ላይ እናንተ ዝም ብላችሁታል እንዲያውም ተመክታችኋል በቃ ምልህ በጣም ዘበን አይሆናችኋል እናንተ ምን ይደረጋል መቼም እንግዲህ ባል አይደለ የሰው ነገር ማለቴ እንግዲህ ምን ማለት እያላችሁ ተቀባጥራላችሁ እኔ ግን ይላቸዋል አሳምሮ ነው የሚናገረው እኔ ግን እንደዚህ ባለው ላይ ነፍሱ በጌታ ቀን እንድትድን አሁን ፈርጄበታለሁ ማን ነው ይሄን የሚለው ጳውሎስ ፈርጄበት እንዴ ቦታው ላይ ሳይኖር አዎ
هاتي عتي سرّاهم سو فرج بتعلو لما قدل جن عدل لما يفرد كبت نفسه بقيتها كان أنت تدن بزي intention بزي علامة عهون فرج بتعلو كذا يسوع مالك إن أنت نزي بالو تلا عتفردو منه بلو يتعك أشوار أنت زم تلا لا شو أنت تستنا قدر لا شو هنن بتعم بسق زي ما نفردو لمن دون تاو قال لا شو فرحتنا فرحتنا عندو ميزان نجار أنتي يفرر كندو هنا كو ملأ بزوت عطايا متقبلينال عندنا كم هابري أقول لينال يتألونينال إنين من شكايا رغوينال إنين دمبارة رغوين قطارة رغوين إنين ماي هون سميساتوينال فرحتناو إيمجيل لما تبكرهم مال فردو كان دان مهابرن دالوت عنهم مال فردو عندك زيادة مو أني فرد كندهنا يني ميتا غولا كان يتقبع له إيش منقد بدفنات نو مشال كاهونو لدفنات يميل زمد يوانجلنيا زمد فلاقي نتنو قبرا برنت بالالي يوانجل قبرا إني من دال اندال اللقا بزيو يميل سقاتنو اندان فرد ميارغن عندك زيادة شلتين نتنو يا يفلقوني هنا بكا عرقوال عرقوال أرجال لشارجال سوهات هي مصاف هي سوهات مصاف هذا اللهم so I do judge وناتين النجار الله بوناتس أنا الله نو يميله هي مصاف إنجي بتشلتها عند النالف هذا اللهم بفسو أنا لك زي ما الفردو عدلونه باندان لا يفردلو باندان بسولا الفرد كربينا وزمرينا وقدينا الله ده اللي سن بنتوه شالل جن بقولوا سفر دال فرج بتحلو إلى إذا جاب شالل ميجر ماشوا عند ليلا بوتالام ببلاشوا قالاتي علي قالاتي علي سوما ببتام أسفل لقينا بي أسبان لهوي قالاتي يا مراف مراف ولا تلاي وإن ما تين هواري بقولوا سيمي فرودا مو بتام بتوهك عند يوانجيل عقل جاي هواري علينو هواري أو بيتروس مبالسو عندما تأكل مرافولة تلاي عند زهيل على كتر أسران جمبرو لام بيلاشو نجارجن كيفا ودانس أوكيا بمت أجزي فيت لفيت تك أوم هود يفرد بذن يجبان برنا من يارجال بيتروس من سلا رجال وفرد ميجبا عند عند سوتج كياك أبذن مالت كيروساليم سايمتو كازابكار أبروي بلان برنا بمت أجزي جن كتغر رزوت وغن يالوتن فرتو يافغفغ نبرنا كنرسو تلي يقروتن ما يود دغمو برناباس انكو بغبزنتاچو سكتسابه درس كرسو غار ابرو غبزوچ هونو نغرغن بونجيل ولونجيل ونت بقننت اندال هيدو بايهو غزي بهولو فيت كيفان انت ايهوداوي ساله بايهود نورو يايدل باعزاب نورو بتنور عذاب بايهود نورو لينورو انديت گدالكاچو الكوت فرد كنون يفرد بزندي كبار بار أتلل بيتروس مدار بس أجانو به قصر عدلهم بلو يا منا يا استمارة جن زملو شو كيروساليم سيمتو به هي غاكراري وش سيمتو يفرانا كهذا بكر يبلا يلا جنتات وين نسال يلا هو بتم بلا عندي عندنا طبعا بزنت متاعس الجالن باولوس فيت لا فيت لك على اللهم تصارعوا هلا أчин بقيت هاس أجاب كان دم من دين تاوك اللهم منا بيجي بوانجيل ونات مكنيات فرد كبت يلال جون ستوثمي بالو عند سو هنني أنا سنة إن كان فرد يانك أن بولس باي فرد نورو زاري بيتا كريستيان هلا تتهون نبرة كذاك أن جمرو يلالو بهج بهجنو متصدقوا ب ب بس أجانو ميل لهلا تيسنة تك نبرة يانك أن بتعم وسنجر متجاوس سدة هاري بولس يلالو بتعم تجبي فرد نبرة فرد يه فرج بولس بليلا قام قادمو من هجرون اندت سمو لقاب زاتشوف القالو رومي مراف هلا تلاي بتعم ميسجر ياوسونو دهين من هجرو تلا لاتشو ديلان سلازي أنت متفرد سو هلو هاي متعم كانيو إلهم بليلا وبمتفرد بتنجر راس أنت كونن اللهنا أنت وفرجو نزيان تادر قال لهنا እንደዚሁም በሚያደርጉት ላይ የእግዚአብሔር ፍርድ ሁነተኛ እንደሆነ እናውቃለን አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ
አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። አትፍረድ ነው እዚህ ላይ ደግሞ። ማን አንተ የምትፈርድ? ለምንድን ነው አትፍረድ የሚለው? እዚህ ላይ በምትፈርድበት ነገር አንተ ራስህ ደግሞ ያንኑ ታደርጋለህ። ሌቦች እያልክ ቤተ መቅደስ ትዘርፋለህ። አንተ አይገርምም? በሙስና የተዘፈቀ መንግስት እያልክ አንተ ራስህ ቤተ ክርስቲያን ውስጥ አሾልቀ ትዘርፋለህ። እና ምን አይነት ፍርድ ነው ይሄ? ምን አይነት ፍርድ ነው? አመንዝሮች እያልክ እየተሳደብክ አንተ ራስህ በድብቅ የምትሰራውን ስራ የሰማይ አምላክ ያውቀዋል። እንዴት ነው አንተ የምትፈርደው? የሚገርማችሁ ነገር ነው። ሐዋርያ ጳውሎስ በዚያ በአንደኛ ቆሮንቶስ ምዕራፍ 5 ላይ ፍረዱ ብሎ በተናገረበት አንደበት ምዕራፍ 4 ላይ ደግሞ እንኳን በሌላው ልፈርድ ይላል። ስለ ራሱ ሲናገር በራሴ እንኳን ለመፍረድ አልችልም፣ እኔን የሚፈርድ አለ ብሎ ይናገራል። በጣም ነው የሚያስደንቀው። ምዕራፍ 4 ላይ እንደዚህ ብሎ ይላል ቁጥር 3 በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያ ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ይላል። የእግዚአብሔርን ፈራጅነት ነው የሚያጎላው። በጣም በጣም የሚያስገርም ነገር ነው። አትፍረዱ ሲል አይፈረድም ማለቱ አይደለም፣ የሚፈርድ አለ ማለቱ ነው። ጊዜ ጠብቆ ቆጥሮ መዝግቦ ዋጋ የሚሰጥ አለ። ከዚያ ጊዜ በፊት በማታውቁት ነገር ላይ ፍርድ አታስተላልፉ ብሎ ይህን ነገር ሲናገር እናየዋለን። እንግዲያው ጳውሎስ ፍረዱም አትፍረዱም እያለ ነው። ሲያደርግ የኖረውም ይሄንኑ ነው። ይሄንን በእውነተኛ ሚዛን መጠበቅ ነው። የት ጋር እንደምፈርድ የት ጋር እንደማልፈርድ መለየት ነው። መለኪያ አለ ነው የሚለው። ይሄን ልዩነት ሁላችንም እንድናስተውል በጣም ያስፈልጋል። አጥርተን እንድናይና እንድንፈርድ ነው የሚጋብዝ ያለ። በደፈናው እንዳንፈርድ ነው የሚያስጠነቅቅ ያለ። ሌላ ነገር ልጨምርላችሁ ከጳውሎስ የተማርሁት በዚህ በፍርድ ጉዳይ ላይ ፍርድ ጌም አይደለም፣ ጨዋታ አይደለም። የእኛ ጥሪ ለመፍረድም አይደለም። በመሰረቱ ለማዳን ነው ጥሪያችን። እና ይሄ በጣም ልቤን ይነካኛል። እኔ ጥሪ ምንድን ነው? እኔ ሬፈሪ ነኝ ወይ? ማለቴ አሁን ኳስ ጨዋታ የሚጫወቱ ሰዎች ታውቃላችሁ፣ ሜዳው ላይ ዳኛ አለ፣ ፊሽካ አለው። አንዳንድ ሰው ፊሽካ ይወዳል፣ ድምፁን ይወደዋል። ስለዚህ እንደው ዛሬ ሳልነፋ ልውል ነው እንዲህ ብሎ አንዳች ጥፋት እየፈላለገ ገፍቶታል፣ በእውነት ገፍቶታል። ይህ ሰውዬ በጣቱ ነክቷል፣ በእጁ ነክቷል። በእውነት ፊር ያስቆማል። ፊሽካ አትውደዱ ነው ባጭር ቃል፣ አትፍረዱ። እንዲጫወቱ ነው እዛ ሜዳ ላይ ገቡት እንጂ እንዲቀጡ ወይም ቢጫ ካርድ ነጭ ካርድ ምናምን ካርድ እንዲያዩ አይደለም። እሱ ጨዋታውን ለማሳለጥ የተሰራ ብልሃት ነው። እንግዲያው መፍረድን ጌም አታርጉት። ሰው ላይ እስቲ የታለ በምን ጉዳይ ልኮን ነው? አንዳንድ ሰዎች እንደዚህ ነን። በእውነት በሚያሳዝን ሁኔታ ብዙ ጊዜ አጋጥሞኛል። ከሰው ጋር ስነጋገር ስለ አንድ ሰው ለማንሳት ስሞክር፣ በተለይ ደስ እያለኝ እያደነቅኩኝ ለመናገር ስሞክር፣ ነው ግን እኮ አንተ አታውቅም እንጂ ምንድን ነው ማላቀው ይዘከዝኩልኛል። ማላቀውን ነገር ባልተናገርኩ ይሻለኝ ነበረ። ይቺ ልጅ እንዴት ጥሩ ልጅ ናት! እንዴት ጥሩ ልጅ ናት! እንዴት ትሁት ልጅ ናት! ነው ግን አንተ አታውቅም። ከበስ በጣም ሶሻል ሚዲያ ላይ ጀርባው ሲገለጥ የሚል በጣም ብዙ አርዕስት ነው ያለው።
ينتنا جربا سيتنتن ميل بطعم بزنو جربا تنتانيوش جيم عرقنو والتجتن يتايون مجمريا بنا مسق نسا فيت لفيت يعلوم بنا ودس السا انا هاريو بولوس بزي ملك بزي منفس عتيدو رارو نومي لو ايهو لمسال قلاتي اسدست لاي ديلال قدم فرجبت هالوار اللي علو قدم ببيتروس لاي اهون دمون ديلال مراف سدست كتر عند لاي وان دمو چوي اهتو چل ميش امرال ساو بمان ناچون بدل سنكوا بيگين منفس عويان يهونا چون نانتا اندزي هاللون ساو بيوهات مالت بقرنت منفس عاقنوت عاقنوت واكاچو وان دمو چين هاتو چيت الرياچين يماك ناتنو ماك نات بلوستي يماك ناتنو عقنوت استكاكلوت منغد اسيزوتنو اتاو دموت ما ناتشون بدل بيون انانتا منفساويانن كالاچو بغرنت منفس عقنوت ሁለተኛ تزاز سمو بطام مستنققو انت دغمو انداتفتن راسكن طبق ساويون تاقناله انت راسيغن بزياو چغر است انداتكبا እንዳትፈተن ራስክን ጠብቅ ለዚህ ነው የመፍረድ ነገር በጥንቃቄ መያዝ ያለብን ለፈተና እንዳትጋለጥ ጠብቅ እሱ ብቻ አይደለም እዚያ ላይ የሚናገረው ከናንተ ያንዳንዱ ያንዱን ሸክም ይሸከም እግዚአብሔር ይተባረከ ይሁን ሸክም ተሸከሙ የሌሎችን ብሎ ይላል ይሄ ነገር ቀላል አይመስላችሁ እኔ ምን ትዛለኝ ይሄንን አትፍረዱ ይፈረድባችኋል የሚለውን ሳስብ የኖህ ልጆች ታሪክ ነው ትዝ ያለኝ የምታውቁት ታሪክ ነው ኖህ ወይን ጠጅ ጠጣና ሰከረ ከጥፋት በኋላ ወይን ተከለ ፍሬ አፈራ ከዛ ጠጅ ጠመቀ ጠጣ ሰከረ ጥፋት ነው በእውነት ጥፋት ነው እሱ ይሄ ሽማግሌ መስከረ አልነበረበት ሰከረ ልብሱን ጣለ ራቁቱን ሆነ አንዱ ልጅ አየው ካም ነው ማለት ነው አይደል መጣና አየው ራቁቱን አየው አባቱን እና ሶሻል ሚዲያ ላይ ወጣ ልጅ አየው መንገር አለብኝ የትኩስ ዜና አባቴ ራቁቱን አይቻላቅም ራቁቱን ሳክሮ ለወንድሞቹ ሄደው ነገራቸው ወንድሞቹ ሶሻል ሚዲያው ላይ አላጨበጨቡም ያረጉትን ታውቃላችሁ እንዳያዩ ታፍረው አባታቸውን የኋሊት ያፈገፈጉ ሄዱ እንዳራቁቱን እንዳያዩ ታፍረቱን እንዳያዩት የኋሊት ሸማ ይዘው ሄዱ እና አለበሱት ሸፈኑ ያባታቸውን ራቁትነት ይሄ በዚህን ሰልጥን ነው ነገሩ ምሪ በቃ በዚህን ሰልጥን የመሸፈን ጸጋ ይሰጣችሁ በእውነት ለሁላችን ይሰጣ ራቁት የማየት ጉጉት እግዚአብሔር ከልባችን ያጥፋ በጣም ብዙ ሰው ጎርጓሪ ነው እንኳን ራቁቱን ይሆነ ሰክሮ ራቁቱን ይሆነ ገፎም ያያል ገፎም ስቲሊዮ ሊዩ ስቲ ራቁቱን ስቲ ላውጣጣ ስቲ ውስጡ ምን እንዳለ ይዘይ የማግፈፍ ራቁት በራቁት የመሳቅ ልቡና እግዚአብሔር ከኛ ዘንድ ያርቅ ይልቅ የመሸፈን የማትረፍ ክብርን የመመለስ ጸጋ ዚያገር ላይ ያምጣ ጌታ በእውነት በብዙ ነገር ክብር እንደ ወረደ ታውቃላችሁ እናንተ በብዙ ነገር ራቁትነት እና ሜዳ ላይ እንደ ተሰጣን ታውቃላችሁ እግዚአብሔር ከዚያ ትርፈን ሸማ ያልብሰን እኛ ማልባሾች እንድንሆን ያርገን እና ጳውሎስ ይሄን ነው የሚናገረው እባካችሁ አቅኑት እና ተሸክሙን ተሸከሙ እባካችሁ ራሳችሁን እየጠበቃችሁ እናንተም እንደዛ እንዳትሆኑ ግን አድኑ አትርፉ ብሎ ይሄንን ሲያሳየን ነው ምናየው እርዱ እንዲህ አይነቱ ሰው አንድ መዝሙር ትዛለኝ ተናንትና ጸልይለት ለደከመው መንገዱ ለተጣመመ ጉድፉን አታብዛ የባልንጀራህን ትተ የራስህን መቼም ድምጤ እንዴት ያምራል ግን ይሄ መዝሙር ደረጀ ከበደ የዛሬ 40 አመት ገደማ ዘመረው ጸልይለት ለደከመው
መንገዱ ለተጣመመ ጉድፉን አታብዛ ይባልንጀራን ትተህ ራስህን ይሄ አቲቲዩድ ይሄ አመለካከት ነው የጌታ ቤት ውስጥ ሊሞላ የሚገባው ከዚህ ውጪ የሆነ አመለካከት የእግዚአብሔርን ቤት ሊሞላው አይገባም ይሄ ነው መስመራችን ነው የሚለው ይሄን ጳውሎስ የሚናገረው ይሄንን ነው ደጋግሞ የሚያነሳው ይሄንን ነው ሉቃስን ብታዩት ያዕቆብንም ብታዩት ፍርድን ለጌታ ተው ለማዳን ትጉ እናንተ ነው የሚለው ባጭር ቃል ዛሬ ተነጋገር ነው መስፈሪያ ሰፋሪውንም ይሰፍራል በራስህ ስትፈርድ የጠራ አይን ታገኛለህ ሁሉን ስለማታውቅ ለሚያውቀው ለሚፈርደው ስጥ ዛሬ መጽሐፈ መክብብን ሳነብ ነበር ያው ከልጅ ጋር ጫውታለሁ ደጋግሜ እንደምናገረው መክብብን አነበብኩ ስላት ሳቅ ያዛት እሱ የሚያስቅ መጽሐፍ ነው ደግሞ ምን አለ አለች እንዲህ ይላል ወደ እግዚአብሔር ቤት በገባ ጊዜ እግርን ጠብቅ ይላል ከዚያ ምን ይላል ቃልን ይናገር ዘንድ አፍህ አይቸኩል ምክንያቱም እግዚአብሔር በላይ አንተ በምድር ነህ ይላል በጣም ነው የሚያስቀኝ ይሄ ጥቅስ ምን ማለት ነው እርሱ ላይ ስለሆነ በደንብ ያያል በዝርዝር አንተ መሬት ስለሆንክ እይታ ጠባብ ነውና እንደው አትቀበጣጥር እባክህ እሱ ነው የሚያቀውና ትንሽ በመልአክ ፊት ጥፋት ነበር አትበል ይላል ያ መጽሐፈ መክብብ ጸሐፊ እንግዲያው የማትረፍ የማዳን የትህትና ጎዳና እንድንከተል ነው የመጽሐፍ ቅዱስ ምክር ስለማናቅ ግን የሚፈርድ ግን አለ እንዲሁ ሳይፈረድ ግን አይቀርም ለእርሱ ስጥ የሚል ነው ለማዳን ለበጎ ተሰለፍ እንጂ ለማውደም አትሰለፍ ይሄ ነው ጥሪያችን እግዚአብሔር ይርዳን ምህረቱን ይላክልን እውነተኞች ፈራጆች ያርገን ደግሞ አዳኞች ያርገን እግዚአብሔር የተባረከ ይሁን እስቲ እንጸልይና እንጨርሳለን አሜን ሃሌሉያ ልቡናችን ሰብስበን እግዚአብሔር ሆይ መርምረኝን በለው እስቲ መርምረኝ ራሴንም አሳየኝ ባክ ግልጥልጥ አርገህ አሳየኝ የሰውን ራቁት ከማይ የራሴን ደግሞ አንተ አሳየኝ ባክ አጥርቻይቼ እንዳድን እንደሱ አርገኝ ብለን እንጸልያለን እግዚአብሔር በቸርነቱ ይረዳናል እግዚአብሔር የተመሰገነ ይሁን ሃሌሉያ ጌታ ኢየሱስ ድንቅ ስለሆነው ያንተ ትምህርት ያንተ ምክር እናመሰግናለን አባት ሆይ አንተ እውነተኛ አምላክ ነህ አንተ እውነተኛ ፈራጅ ነህ አንተ የከበርክ ጌታ ሆይ እኛ ግን የፍርድ ችኮላ ውስጥ እንዳንገባ እባክህ አድነን እግዚአብሔር ሆይ ፍርድን ጌታ ኢየሱስ ሆይ ሰዎችን ለመንቀፍ ራሳችንን ከፍ ለማድረግ እንዳንጠቀምበት አባቶ ይልቁን ለማዳን ለማጽናት ለማትረፍ እንድንራመድበት አቤቱ የፍርድን ጎዳና አስተምረን አምላካችን እግዚአብሔር ሆይ ወንድሞቼን እህቶቼን ይህንን አገር በጠቅላላው አድን ባክህ አባታችን እግዚአብሔር ሆይ እርስ በርስ አንዱ የሌላው ሸክም የሚሸከምበትን ጸጋ ከሰማይ ላክልን አንተ ታላቅ ጌታ ይሄን እንድታረግልን እለምንሃለሁ ቸርነትህ ይብዛ ማዳንህ በማከላችን ትሁን እግዚአብሔር ይመስገን ጋሽ ንጉሴን እግዚአብሔር ይባርክ ግን ጥቂት ደቂቃ ወስደን መጀመሪያ የጀመርንበትን ጸሎት ብንጸልይ ደስ ይለኛል ራሳችንን እንመርምር የሚለው የተማርነው ውስጥ ራሴንም ለመመልከት ሞክር ነበር እና መፍረድ በሚገባን ስፍራ ላይ ሳንፈርድ ያለፍንባቸዋል እንደገና ደግሞ መፍረድ በማይገባን ደግሞ ፈርደናል ይሄ ከልብ ችግር የሚመጣ ይመስለኛል መጀመሪያ ካንተ ውስጥ ያለውን ጉድፍ አውጣ ያ ነበር በጣም ቻሌንጅ ያደረገኝ የነበረው ካንተ ውስጥ ያለውን ግንድ አውጣ ከዛ በኋላ ነው በወንድም ውስጥ ያለውን ጉድፍ አጥረታ ታያለ የሚለው ልባችን እግዚአብሔር ይመርምር አሜን እስቲ ራሳችንን በእግዚአብሔር ፊት እንክፈተውና ጌታን እንጠይቀው መንፈስ ቅዱስ ታማኝ ነው ያሳየናል ማደግ የሚገባን ስፍራዎች በእውነት መፍረድ በማይገባን ነገር ፈርደን ያዝናቸው ነገሮች ካሉ እንድንለቃቸው እግዚአብሔር ይርዳን ጸጋን ይስጠን እንደገና ደግሞ ተመሳስለን ለመኖር ስንል ደግሞ መፍረድ እየተገባን እውነትን መናገር እየተገባን በልባችን ደግሞ ዝም ብለን ይዘነው ደግሞ ያለፍንባቸውም አሉን እንዳላየ ሆነ ወይ ደግሞ ተመሳስለን የተቀመጥንባቸው ነገሮችም አሉን
እንግዲህ ጊዜው ነው ይያለን እንግዲህ ምን ይደረጋል ይያለን ያዝናቸው ነገሮች አሉ ይመስለኛል በሁለቱም በእውነት እግዚአብሔር ያስተካክለን መንገዳችንን እግዚአብሔር ያቅናው ስለዚህ እስቲ ልባችንን በእግዚአብሔር ፊት እንከፈተው ደስ የሚለኝ በመጽሐፍ ቅዱስ ውስጥ መስተካከል ስንፈልግ የኛ ኃይል አይደለም ያስተካክለን ለጌታ ለመንፈስ ቅዱስ ከፈቀደንለት እሱ ገብቶ ያስተካክላል ልብን የሚሰራ እሱ ነው ውስጥን የሚሰራ እሱ ነው የሚፈራውን ደፋር የሚያደርግ እሱ ነው ፈራጁን ደግሞ ማሃሪ የሚያደርግም እሱ ነው ምናልባት ምህረትን ለማድረግም ቢብለን ያዝነው ነገር ካለ በሰዎች ውስጥ ቂሚዘን በነጋ በጠባ ቁጥር እንከንን እየፈለገን ለማውጣት ምንታገልም ሰዎች ካለን አንዳንድ ጊዜ እኮ ከቂም ነው ይሄ ነገር የሚመጣው አንዳንድ ጊዜ እኮ ከጥላቻ ነው ይሄ ነገር የሚመጣው ምናልባት ደግሞ ራስ ወዳድ ደግሞ ሆነን እውነታውን ከተናገረን ጥቅማችን የሚቀርብን መስሎን ስማችን የሚጎል መስሎን ትችት የሚመጣብን መስሎን ሃይማኖተኛ የምንባል መስሎን ተመሳስለንም ካለን ከዛ ውስጥ እግዚአብሔር ያውጣን በእውነት እግዚአብሔር ያውጣን የዛሬው ትምህርታችን ነው ፍረዱም ተበለናል አትፍረዱም ተበለናል ክፉን ከመልካም የመለየትን አይን እግዚአብሔር ይስጠን በጎ የሆነውን ከክፉ የሚለይ ልብን እግዚአብሔር ይስጠን ጥበብን ይስጠን ማንንም ጥበብ ቢጎለው ይላል ቃሎስ ይናገር ሳይሰስት በልግስና የሚሰጠው እግዚአብሔር ይጠይቅን ያለው ይሄን ነው እንግዲህ እግዚአብሔር እየጠየቀን ያለ ነው ጥበብንም ይስጠን ድፍረትንም ይስጠን እግዚአብሔር በጽድቅ ምንቆምበትን ድፍረት እግዚአብሔር ይስጠን እንደዚህ ያለ እግዚአብሔር ቃል በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅ ብቻ አይደለም ይላል እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ እንግዲህ ብሎ ስለኛ ኃላፊነት ይናገራል ማንንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ብሎ ይናገራል እግዚአብሔር የክብር ዕቃዎች ያርገን በቤት ውስጥ ይሄ የሚመጣው በመንጻት ውስጥ ነው እግዚአብሔር አምላካችን እናመሰግናለን ስለተናገርከን እናመሰግናለን ጉልለታችንን ስላሳየህን እናመሰግናለን ማደግ የቱ ጋር እንደሚገባን ስላሳየህን እናመሰግናለን እግዚአብሔር ዛሬ በፊት ሆነን እንጸልያለን እግዚአብሔር ሆይ ራሳችንን እግዚአብሔር አምላክ ሆይ ካንተ የምንደበቅ ይመስል አንሸፍነው ብንሸፍነውም ካንተ አንደበቅምና እግዚአብሔር ሆይ አንተ ታየናለህና ውስጥ ልብን ሁሉ እንደምትመረምር ቃል ይናገራል ስለዚህ እግዚአብሔር አምላክ ሆይ ራሳችንን በፊት አንደብቀው ግን እንዳለነው ሆነን በፊት እንቀርባለን እግዚአብሔር ሆይ ይሄውኛነታችን ራሳችንን ግልጽ እናረጋዋለን እግዚአብሔር ሆይ የዘመኑ ባህሪ አስቸግሮን ቢሆን ከሁሉ ጋር እየተመሳሰሉ መኖር ከሁሉ ጋር እየተመሳሰሉ እየተስማሙ መኖር ብቻ ሆኖብን ቢሆን እግዚአብሔር ሆይ እባክህን ለምናለን እግዚአብሔር ሆይ ዛሬ ካንተ ጋር ብቻ አስማማን ካንተ የማይስማማው አንስማማው እግዚአብሔር አምላክ ካንተ የሚስማማውን ብቻ ምን ይዛርገን ጌታ ሆይ ደሞ ያንተ ምህረት አልገባህ ብሎት ከአንተ ዘንድ ያለው እግዚአብሔር አምላክ ሆይ ምህረት ያንተ ቸርነት ያንተ የዋህነት አልገባህ ብሎን እግዚአብሔር አምላክ ሆይ የዋህነትን ጥለን ቢሆን በሁሉ ነገር እግዚአብሔር አምላክ ሆይ እንከንን እየፈለገን ምን ፈርድ ሆነን ቢሆን እግዚአብሔር አምላክ ሆይ ትችት ጥበብ የመሰለበት ዘመን ነውና እግዚአብሔር ሆይ ምን ብዬ ልውጣ ምንልበት ዘመን ነውና ምን ብዬ ብናገር ሰዎች ያደምጡኛል ብለን ብዙ ተከታዮችን የፈለግንበት ዘመን ነውና እግዚአብሔር አምላክ ሆይ ምህረትን ጥለን ቢሆን ምህረት እንድናነሳ እርዳን ያንተን ፍቅር ጥለን ቢሆን ያንተን ረህራህ ጥለን ቢሆን እኔም አልፈርድሽ ብሽም ያልክበትን ያንን ረህራህን እግዚአብሔር አምላክ ሆይ ረስተን ቢሆን ዛሬ ለምናለን እግዚአብሔር አምላክ ሆይ ምህረትን አስተምረን የምህረትን ልብ ስጠን እግዚአብሔር አባት እኔ ይቅር እንዳልኳችሁ ብላ ተናግራናልና በእነዚህ ሰሞኖች ውስጥ እርስ በርሳችን ይቅር ምንባባል ሰዎች እንድንሆን እግዚአብሔር አምላክ ሆይ ይቅርታ ልብ አስተምረን የማይፈርድ ልብ አስተምረን እግዚአብሔር አምላክ ይሄ ጸጋ እንዲያገኘን ለምንሃለን ይሄ ጸጋ በልባችን ውስጥ እንዲገባ ለምንሃለን እግዚአብሔር ሆይ
بتلاقي سفر عليك بتك أمة تسويش كمانجستان ستوس كبيت كريستيان كمي تاوكو أنستو بمانك أتشون دمنا هتو تشتلين كو فردن بيهون بمانك أوست إخزابير أملكو نيجي غرنا بزتان بيهون إخزابير أبطين لمن هلن زاري مهرتنا ركلن أندبتن مجتاتن أستمرن جو تشتل لمس أفن ده شكلو إخزابير أبطي باكن إردن قوم بلان إخزابير أملكو أنت من تلله بلان دن الإردن قوم بلان إخزابير أملكو لبين سنووي بزي قدير بلان دن الناس بردن بقيم تهيزن اندان نادرك باروغي وصو تهيزن اندان نادرك اكزيابير عملو كل باچن دن فتش اردان بنيا وستيال لون گندا سو گدلن بنيا وستيال لون مسسو اكزيابير عملو كل سبر لن آتران اكزيابير عملو كل يزنگزي اكزيابير عملو كل آترتن گودفن کسا وچ ماوت اتن دن چلی ردان لن ياننم سن نادرك اكزيابير عملو كل بك اللب اندهون اردان ياننم سن نادرك اكزيابير عملو كل يوست موتيفيشن اچن يتستكاكل هونو እንዲሆን እርዳን ባንተ ልብ ሆኖ እንዲሆን እርዳን ስለተናገርከን ተመስገን ስላስተማረንም ወንድም እናመሰግናለን ለሁላችን እግዚአብሔር አምላክ ሆይ ጸጋና መንፈስ ይብዛልን ክብር እግዚአብሔር አምላክ በእውነት ተናግረሃናልና እግዚአብሔር አምላክ ሆይ እናከብራሃለን ስትናገር እግዚአብሔር ሆይ ስለወደድከን ነውና ተመስገን ባትወደን ዝም ነበር እንትራን ግን እግዚአብሔር ሆይ ከፍቅርህ ተናግረሃናልና ተመስገን አስተካክለን በዚህ ዘመን ላይ እና ከብርሃለን ኢየሱስ በጌታችን በኢየሱስ ክርስቶስ ስም ጸልየን አሜን።